ከአራት ወር በፊት ኖትኮይን ላይ ገብታችሁ ስራ እንድትሰሩ ቪዲዮ ሰርቼላችሁ ነበረ። ቪዲዮን አይታችሁ ምን ያህሎቻችሁ እንደሰራችሁ አላውቅም፣ ግን አብዛኞቹ ሰዎች ከ100 ዶላር ፕሮፊት በላይ አግኝተዋል። ማለትም ከ10,000 ብር በላይ ወደ ባንካቸው ማስገባት ችለዋል ማለት ነው። ስለዚህ አሁንም እንደ ኖትኮይን አይነት ፕሮጀክቶች የምትፈልጉ ከሆነ ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ይህን ቪዲዮ ላይክ በማድረግ ጀምሩት። ወደ ቪዲዮአችን ስለዚህ ቻናል ቤተሰቦች የሁሉንም ሊንክ ማለት ነው ቴሌግራም ቻናል ላይ አስቀምጬላችኋለሁኝ። ቴሌግራም ቻናል ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ። ወይንም ደግሞ እዚህ ጋር ገብታችሁ ሀገሬ ቴክስ ብላችሁ ሰርች ብታደርጉ የሚመጣላችሁ ይህ ነው። ፕሮፋይሉ ይህ ነው። ሌላችሁ ቻናሎች ስላሉ በእነሱ እንዳትጭበረበሩ ማለት ነው። 1600 ሜምበር በላይ ያለው ነው ማለት ነው። እንደገባችሁ እዚህ ጋር ፒን ያደረግኩት ሜሴጅ አለ። ያንን ስትነኩት የሚያመጣችሁ ዴይሊ የምትሰሯቸው እንደ ኔትኮይን ያሉ ፕሮጀክቶች ናቸው ብዬ አስቀምጫለሁኝ ማለት ነው። ስለዚህ በቅርብ የሚወጡትን እንደነዚህ እንደ ኖትኮይን አይነት ኤርዶፖችን ነው ማለት ነው የማሳያችሁ። የመጀመሪያው ኤርዶፕ እንግዲህ ሆት ዋሌት ብዬ አስቀምጬላችኋለሁኝ። ይህንን ሊንኩን ትነኩታላችሁ። ከዚህ በፊት በሆት ዋሌት ማለት ነው በዩዎን አማካኝነት ከ50 ዶላር በላይ ሰርተንበታል። አሁንም የተለያዩ ቶክኖቹን ዲስትሪቢዩት እያደረገ ይገኛል በውስጡ ማለት ነው። በኒር ኤክስቼንጅ ላይ የተመሰረተ የኒር ዋሌት ሆት ማይን የምናደርግበት ኤርድሮፕ ነው ማለት ነው። ስለዚህ ሊንኩን ከነካችሁት በኋላ የሚከፈትላችሁ እንደዚህ ነው። እናንተ ጋር ምንም ነገር ያልሰራችሁ ከሆነ ምንም ነገር አይመጣላችሁም። እንደምትመለከቱ እንግዲህ እዚህ ጋር እየገባችሁ ስቶሬጅ የሚለውን ነክታችሁ ማለት ነው በየ2 ሰዓቱ እየገባችሁ ክሌም ነው የምታደርጉት። የራሱ ቦስት የምታደርጉበት መንገዶች አሉ። ገብታችሁ ቦስት ማድረግ ትችላላችሁ። እነዚህ ስቶሬጆችን በመግዛት ቦስት ማድረግ ትችላላችሁ ማለት ነው። ስለዚህ በየ2 ሰዓቱ እየገባችሁ ክሌም አድርጉት። እጅግ በጣም ሀሪፍ ዋጋ ይኖረዋል ተብሎ የሚጠበቀው አንደኛው ኤርድሮፕ ኒር ዋሌት ነው ማለት ነው። ስለዚህ ሊንኩን ከታች ዲስክሪፕሽን ቦክስ ላይ ያለ እንዲሁም የቴሌግራም ቻናል ላይ ያለ ገብታችሁ መስራት ትችላላችሁ ማለት ነው። ሁለተኛውና በቅርቡ ይወጣል ተብሎ የሚጠበቀውና እጅግ በጣም ብዙ ሰዎች እየሰሩት ያለው ኤርድሮፕ ደግሞ ታፕ ስዋፕ ይሰኛል። አብዛኞቻችሁ ይህንን ኤርድሮፕ ታውቁታላችሁ ብዬ አስባለሁኝ። ምክንያቱም ከዚህ በፊትም ቪዲዮም አዘጋጅቼላችሁ ነበር ማለት ነው፣ እንዲሁም ነግሬያችሁ ነበር ማለት ነው። ስለዚህ ያልጀመራችሁ ካላችሁ ደግሞ ሊንኩን እንደዚሁ ከታች ዲስክሪፕሽን ቦክስ ላይ ያለው ወይም ቴሌግራም ላይ ታገኙታላችሁ። እዚህ ጋር ሊንኩን ተነኩታላችሁ። ሊንኩን ከነካችሁ በኋላ ፕሮፋይል ላይ ያመጣችኋል እንደዚህ ማለት ነው። ከዚ በኋላ ከእናንተ የሚጠበቀው ስታርት ነው የሚለውን ይህንን ትጫናል ላችሁ ስታርት ነው የሚለውን ከነካችሁ በኋላ የሚያመጣችሁ ወደዚህ ይሆናል ማለት ነው። እዚህ ጋር ከገባችሁ በኋላ ከእናንተ የሚጠበቀው ታፕ ማድረግ ነው። በሶላና ኤክስቼንጅ ወይም በሶላና ኔትወርክ ፓወር የተደረገ ኤርድሮፕ ነው ማለት ነው። ስለዚህ እንግዲህ ከዚህ በፊት ሶላና የተለያዩ ኤርድሮፖችን ሲሰጥ እንደቆየ ይታወቃል። ይህም እንግዲህ ሀሪፍ ዋጋ እንደሚኖረው እንጠብቃለን ማለት ነው። ቡስት የምታደርጉባቸው የተለያዩ አማራጮች አሉ። እዚህ ጋር ገብታችሁ የምትገዟቸው ነገሮች አሉ፣ እንዲሁም ደግሞ የተለያዩ ታስኮች አሉ። እነዚህን ታስኮች ስሯቸው። የመጀመሪያው ታስክ የምትሰሩ እንግዲህ የሶላና ዋሌታችሁን ኮኔክት በማድረግ ነው ማለት ነው። የሶላና ዋሌት ደግሞ ኮኔክት የምታደርጉት ከፋንተም አፕሊኬሽን ጋር ነው። ፋንተም የተባለውን አፕሊኬሽን ከፕሌይ ስቶር ማውረድ ትችላላችሁ። ከፕሌይ ስቶር ካወረዳችሁ በኋላ አፕሊኬሽን ውስጥ ትገባላችሁ። አፕሊኬሽን ውስጥ ከገባችሁ በኋላ የሶላና አድረስ ነው ኮፒ የምታደርጉት። በቅድሚያ ግን አካውንቱን ክሬት ማድረግ አለባችሁ። ከዚያ በኋላ የምታስገቡለት እዚህ ቦታ ላይ ነው። ከዚያ በኋላ 100,000 ይሰጣችኋል። ከዚያ በኋላ እንዲሁም የሶሻል ታስኮች አሉ። እነዚህን ታስኮች ጨርሷቸው ማለት ነው። ቪፒኤን እንዳትጠቀሙ እባካችሁን፣ ባን ሊያደርጓችሁ ስለሚችሉ ይህን ነገር መጠቀም አቁሙ ማለት ነው። ስለዚህ ያሉትን ታስኮች ስሩ። ከዚያ በኋላ ጓደኞቻችሁን ኢንቫይት አድርጉ። በቀላሉ ቦነሶችን ታገኛላችሁ ማለት ነው። ሌላኛው ደግሞ እንዲሁ በቅርቡ ይወጣል ተብሎ እየተጠበቀ ያለው ከነዚህ እንዳሉ ሆኖ እነዚሁ ሜንፊ ያለ እነ ካታይዘር እነ ዌቭ ዋሌት እነ ዶት ኮይን አሉ። እነዚህ ሁሉም አሉ። ከነዚህ ውስጥ ደግሞ በቅርብ ይወጣል ተብሎ የሚጠበቀው ሀምስተር የተባለ ኤርድሮፕ ነው። የዚሁንም ሊንኩን እንደዚሁ ታገኙታላችሁ። ከዚያ በኋላ እንደገባችሁ ቀጥታ ፕሌይ ኢን ዋን ክሊክ የሚለውን ትጫኑታላችሁ ማለት ነው። ከዚያ በኋላ ከገባችሁ በኋላ ልክ እንደ ኖት ኮይን ከዚህ በፊት እንደምታደርጉት ወይንም እንደ ታፕ ስዋፕ ጀስት ታፕ ታፕ ማድረግ ይሆናል ማለት ነው። እዚህ ጋር ሮድ ማፑን እንደምትመለከቱ የደረሱበትን ቦታ ማየት ትችላላችሁ። ከዚያ በኋላ እዚህ ጋር ይገብታችሁ ታፕ ታፕ ማድረግ ይሆናል ማለት ነው። ከዚያ በኋላ እዚህ ጋር የምትገዟቸው ነገሮች አሉ ከታች ማለት ነው። እንዲሁም ደግሞ እርን የምታደርጉባቸው ኦፕሽኖች አሉ። በቅድሚያ ዴይሊ የምትሰሯቸው ታስኮች አሉ። ዴይሊ ሪዋርድ ይሰጣችኋል፣ ይህን ሰራላችሁ። እንዲሁም ደግሞ ታስኮች አሉ ማለት ነው። የቴሌግራም ቻናል መቀላቀል፣ ትዊተር ሪትዊት ማድረግ እንዲሁም ደግሞ ኤክስቼንጆቿን በመምረጥ የምታገኙበት ነው ማለት ነው። ፕሮፊት ወይንም ደግሞ ይሰጣችኋል ማለት ነው። ከዚያ በኋላ እዚጋ ከገባችሁ በኋላ እንግዲህ ጀስት ታፕ ታፕ ማድረግ ነው። ሞር እንዲሰጣችሁ ከፈልጋችሁ ቡስት የሚል ውስጥ ገብታችሁ ቡስት ማድረግ ትችላላችሁ ማለት ነው። ቡስት እንዲያደርግላችሁ እዚህ ውስጥ ገብታችሁ ቡስት የሚለውን ተጠቅማችሁ መስራት ትችላላችሁ ማለት ነው። ስለዚህ ይህም እንደ ኖትኮይን ይሆናል ተብሎ ይጠበቃል ማለት ነው። የሁሉንም ዋጋ መገመት አይቻልም፣ ወይንም የትኛው ኤርድሮፕ
ምን ያህል እንደሚሰጥ መጠበቅ ወይንም መገመት አይቻልም። ጀስት ዜሮም ሊሆን ስለሚችል ከኛ የሚጠበቀው ግን መስራት ነው ማለት ነው። ሌላኛው ደግሞ እዚህ ጋር ብለም የሚል ኤርድሮፕ አለ። ይሄ ነው እንግዲህ እየጠበቀ ያለው ሌላኛው ኤርድሮፕ ብለም የሚለውን ከነካችሁት በኋላ እዚህ ጋር ማለት ነው የሚከፈትላችሁ እንደ ኖትኮይን ነው እንደሌሎቹ ሳይሆን እዚህ ጋር ፋርም የምታደርጉበት አማራጭ ነው የሚያመጣላችሁ። ፋርም የሚለውን ተነኩታላችሁ፣ ራሱ ዴይሊ ፋርም ያደርጋል ማለት ነው። የኔ ፋርም የሚያደርገው በየ 12 ሰዓቱ ነው። እናንተ ይሄንን መጨመር ትችላላችሁ። እዚህ ጋር ፋርም የሚለውን ትነኩትና እዚህ ጋር መቁጠር ይጀምራል። ከዚያ በኋላ እዚህ ጋር ያላችሁን ብለም አማውንት ያሳያችኋል ማለት ነው። እንዲሁም ታስኮች አሉት። እነዚህን ታስኮች ታስክ የሚል ውስጥ ገብታችሁ እዚህ ያሉትን ሁሉንም ነገሮች ስሯቸው ማለት ነው። ከዚያ በኋላ እንደገና ተጨማሪ ደግሞ የምታገኙበት አማራጭ ማለት ነው። እዚህ ጋር ፕሌይ የሚል ኦፕሽን አለ። ይህንን ፕሌይ የሚለውን ትነኩታላችሁ። ከዚያ በኋላ እነዚህን ጀርም የሚመስሉ ነገሮችን እነዚህን መንካት ነው ማለት ነው። ከዚያ በኋላ እንደዚህ የነካችሁ የሰበሰባችሁትን ማውጣት ትችላላችሁ ማለት ነው። ይህ የሚቆየው ለ25 ሰከንድ አካባቢ ይመስለኛል። በ25 ሰከንድ እንግዲህ እስከ 150 ድረስ ማክሲመም መሰብሰብ ትችላላችሁ። ከዛም በላይ መሰብሰብ ከቻላችሁ ሞክሩ ማለት ነው። ስለዚህ ይህ ሰከንዱ እስከሚያልቅ ድረስ የሰበሰባችሁትን ይዛችሁ መውጣት ትችላላችሁ ማለት ነው። ለምሳሌ እኔ 4 ሰከንድ ቀርቶታል እንግዲህ እስከዚያ ድረስ ታፕ አድርጋለሁ ማለት ነው። ከዚያ በኋላ እንደምትመለከቱት 58 አግኝቻለሁ ማለት ነው። ከዚያ በኋላ እንግዲህ ይህን የምታገኙት ደግሞ እዚህ ጋር ባላችሁ አማውንት ነው ማለት ነው። ለምሳሌ እነዚህ ጋር ያሉት ዳይመንዶች 10 ናቸው። ስለዚህ 10 ጊዜ ገብቼ መጫወት እችላለሁ ማለት ነው። ሌላኛው የምታገኙበት ኦፕሽን ደግሞ ፍሬንድስ የሚል ኦፕሽን አለ። ይህንን እንግዲህ ጓደኞቻችሁን ኢንቫይት ስታደርጉ የሚሰጣችሁ ነው። ከዚያ በኋላ እዚህ ጋር ክሌም የሚል ነገር ይበራላችኋል። ይህንን ክሌም በሉ ማለት ነው። እኔ ከዚህ በፊት የጋበዝኳቸው ልጆች እንደምትመለከቱ እዚህ ጋር አሉ። 741 640 640 የሚሰሩ ልጆች አሉ። እናንተም እንደነዚህ መስራት አለባችሁ ማለት ነው። ስለዚህ እንግዲህ የቻናል ቤተሰቦች እነዚህን ኤርድሮፖች በጥንቃቄ ስሯቸው። የሌሎቹን የሁሉንም ታፕታፕ የምታደርጓቸውን ኤርዶፖች ወይም ታፕታፕ ብቻ አይደለም ኤርዶፕ የሌሎችንም ኤርዶፖች ሊንክ ከታች ዲስክሪፕሽን ቦክስ ላይ ያስቀምጠላችኋለኝ። ገብታችሁ መስራት ትችላላችሁ ማለት ነው። የቻናል ሪስቦች የዛሬ ቪዲዮ ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። ለቻናል ዲስኮናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።